አልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹን ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ ተገኝታለች። ሶሊያና መልካም ቆይታ ይሁንልሽ። አመሰግናለሁ። በድጋሚ እንደምናደራችኋል ተመልካቾቻችን፣ ለቢዝነስ የተዘጋጁ መረጃዎች እንደሚከተለው ይቀርባሉ። አብራችሁን ቆዩ። ነዳጅ እያላቸው ለተሽከርካሪዎች በማይቀዱ ማደያዎች ላይ መንግስት እርምጃ እንዲወስድ አሽከርካሪዎች ጠየቁ። በመጪው ሐምሌ 1 የሚጀመረውን የታለመለት የነዳጅ ድጎማ መነሻ በማድረግ ስግብግብ ማደያዎች የነዳጅ እጥረት እንዲከሰት እያደረጉ መሆናቸውን አሽከርካሪዎች ገልጸዋል። ተመስገን ዳርጎ ተጨማሪ አለው። በባህር ዳር ከተማ ከፍተኛ የሆነ የነዳጅ እጥረት ተከስቷል። በነዳጅ እጥረቱ ምክንያት በርካታ ተሽከርካሪዎች ነዳጅ ለማግኘት ቀናትን በዚህ በምንመለከተው መልኩ በሰልፍ መጠበቅ ተገደዋል። የህዝብ አገልግሎት ሰጪ ተሽከርካሪዎች፣ አገር አቋራጭ ረዥም ተሽከርካሪዎች ቀናትን በመጠበቅ ነዳጅን ለማግኘት ወረፋ እየተጠባበቁ ናቸው። እንደ ምክንያት የሚያነሱት ደግሞ አሽከርካሪዎቹ በተለያዩ ወረዳዎች በተንቀሳቀሱባቸው አጋጣሚዎች በወረዳ ደረጃ የሚገኙ ማደያዎች ነዳጅን ለመቅዳት ፈቃደኛ ካለመሆናቸው ጋር ተያይዞ እንደሆነ አስተያየታቸውን ሰጥተውናል። የከባድ መኪና አሽከርካሪው አቶ ደንበሩ ሲሳይ የጫነውን ዕቃ በፍጥነት ማጓጓዝ ቢኖርበትም በነዳጅ ጥረት ምክንያት ቀናትን ለመቆም ተገዷል። ከከተማ ወደ ከተማ በመንቀሳቀስ ነዳጅ ለማግኘት ጥረት ቢያደርግም ነዳጅ ለማግኘት ያደረገው ጥረት ቀናትን ወስዶበታል። በነዳጅ ጥረቱ እሁድ ለሶስት ሰዓት የተሰለፍኩ ነው፣ ጎንደር ላይ ማለት ነው። ከመተማ መጥቼ ጎንደር ላይ አለቀ ብሎ እንደገና አሳድረን ከእሁድ ጀምሬ ቆም ትናንትና መጣው ወረታ ወረታም ትናንትና ሲቀዳ ውሎ የለንም አለኝ። ይህ መኪና የጫነው ወደ 12 ሚሊዮን ብር ነው እቃው ማለት ነው። ግን የምትተባበረን ሰው የለም። መንግስት ካለ ተገቢውን እርምጃ መውሰድ ነዳጅ ሁለት ቦት ሶስት ቦት እያራገፈ ነው የለም የሚለው ማንኛውም ባለማደያ። ከባህር ዳር ጃዊ የህዝብ ትራንስፖርት አገልግሎት የሚሰጠው አድኖ አራጋው በነዳጅ ጥረት ምክንያት ስራውን አቋርጦ ነዳጅ ለመቅዳት ቀናትን ለመጠበቅ ተገዷል። ከባህር ዳር ጃዊ እስከመድረስ ረጅም ተጓዥ ነው። 241 ኪሎ ሜትር እጓዛለሁ። ይህ 241 ኪሎ ሜትር የምቀርደው ሳልባቲ አይመልሰኝም እና ስለማይመልሰኝ ማለት ነው። ሁሉም ቦታ ላይ ደግሞ የለም። ጀሪካ ለመጠቀም እገደዳለሁ። ጀሪካ ስገደድ ደግሞ ሀይሩፍ ነው የያዝኩኝ፣ ሲንሴቲቭ ናቸው። በቃ የለም ነው የሚሉን። ሐምሌ አንድ ጀምሮ የታለመለት የነዳጅ ድጎማ የሚካሄድ መሆኑን ተከትሎ በርካታ የነዳጅ አስመጪዎች ነዳጁን በመደበቃቸው እጥረቱ መከሰቱን የባህር ዳር ከተማ አስተዳደር ንግድ መምሪያ አስታውቋል። የእኛም የክትትል የቁጥጥር ጋር ተያይዞ ሊሆን ይችላል። የውጫዊ ብዙ ጫናዎች ሊኖሩ ይችላሉ። ሰሞኑን ከፍተኛ የሆነ በተለይ የክልል ከተማ እንደመሆኑ መጠን ከፍተኛ የሆነ የነዳጅ እጥረት ያለ በሚመስል መልኩ ሁሉም ማደያዎች ላይ ነዳጅ የሚቀዳባቸው ማደያዎች ላይ ከፍተኛ የሆኑ ሰልፎችና መጨናነቆች ይታያሉ። ነዳጅ አከማችተው በተገኙ ማደያዎች ላይ እርምጃ መወሰዱን የባህር ዳር ከተማ አስተዳደር ንግድ መምሪያ ገልጿል። ሁሉንም ማደያዎች አገልግሎት የሚሰጡ ማደያዎችን ፍተሻ አድርገናል። ፍተሻ አድርገን ለምሳሌ ከሪዘርቭ በላይ የያዙ የተለያየ የመብራት ችግር አለብን ለኩፖን ለመንግስት ተቋማት ነው እያሉ በዚህ ምክንያት የያዙ ማደያዎችን እየለየን ሁሉንም እኛ ከምንሰጣቸው ከሪዘርቭ ውጭ ያለውን እንዲቀዱና እንዲታገስ አቅጣጫ አስይዘን በዚህ መንገድ እየሄድ ነው። ከዚህ ውጭ ያሉት አገልግሎት አሁን በተደጋጋሚ የተለያየ ትእዛዝ እያዘዙ ግን ነዳጁን አመጣው አሁን በተለይ አሁን የነዳጅ ድጎማ ሊጀመር አንድ ሳምንት በቀረበት ወቅት አገልግሎት ለመስጠት በጣም ተነሳሽነቱ የሌላቸውን ሶስት ማደያዎች ዘመን ማደያ፣ ሶረኔ ፓፕሬስ ማደያ እና የተባበሩት ማደያዎችን ላልተወሰነ ጊዜ በግብረ ኃይል ወስነን አሽገናል ማለት ነው። በባህር ዳር ከተማ ከፍተኛ ቁጥር ያለው ተሽከርካሪ ነዳጅ ለመቅዳት በብዛት ተሰልፎ ይታያል። ጫናውን ለመቀነስ በሌሎች የዞን ወረዳዎች ላይ የሚገኙ ማደያዎች ነዳጅ እንዲቀዱ መደረግ እንዳለበትም የባህር ዳር ከተማ አስተዳደር ንግድ መምሪያ አሳስቧል። የታለመለትን የነዳጅ መደያ ተግባራዊ ለማድረግ የሚሰሩ ቅድመ ሁኔታ ስራዎችን በተመሳሳይ ሁሉም ዞኖች ላይ ያለመጀመሩ ትልቅ ቻሌንጅ ነው። ያለ ምክንያት አይደለም። ይሄ ነዳጅ የለም እንዳንል ከነዳጅ አቅራቢ ድርጅት ከጅቡቲ የሚነሱትን የትኛው ማደያ የት ሀገር እንደሚሄድ ይልኩልናል። ሁሉም ወረዳዎች ላይ ነዳጅ እንደሚላክ፣ ሁሉም ዞኖች ላይ ነዳጅ እንደሚላክ መረጃው አለን፣ ቴሌግራም ላይ ስንምናየው ማለት ነው። ነገር ግን ነዳጅ እየተቀዳ ያለ ባህር ዳር ላይ ብቻ ነው። ከረንትል የሆነበት ምክንያት ደግሞ ወጥ የሆነ እንቅስቃሴና የኦፕሬሽን ስራ አልተጀመረም። ለምሳሌ አሁን እንዳያችሁት የግብርና የግብአት ምርቶችን የሚጭኑ ትልልቅ አገር አቋራጭ መኪናዎች ከመተማ ተነስተው ነዳጅ የሚቀዱት እዚህ ነው። አይታችኋል እየዞራችሁ። ከዚሁ ጋር በተያያዘ የአማራ ክልል ንግድና ገበያ ልማት ቢሮ የነዳጅ እጥረትን ለመፍጠር አስበው የተደበቁ
ነዳጅ የጫኑ ተሽከርካሪዎች በቁጥጥር ስር መዋላቸውን አስታውቋል። ወደ አማራ ክልል መግባት የሚገባቸው ከ51 በላይ ነዳጅ የጫኑ ተሽከርካሪዎች ከ10 እስከ 15 ቀናትን ያሳለፉ ቢሆንም የክልሉ መንግስት የተሽከርካሪዎችን መምጣት እየተጠባበቀ ነው ሲሉ የቢሮው የኮሚኒኬሽን ኃላፊ አቶ አቢታ ገበያው ተናግረዋል። ወረታ ላይ 6 ቦቴዎች ቆመው አግኝተናቸው፣ ሁለቱ ባህር ዳር ነው የታዘዙት፣ ሁለቱ ጎንደር ናቸው፣ አንዱ ሁመራ ነው፣ አንደኛው ደግሞ ማይካድራ ነው። ግን ከገቡ 4-5 ቀን አሳልፈው ወረታ ላይ ቆመው ነው ያገኘናቸው ማለት ነው፣ በምናደርገው ሱፐርቪዥንና ክትትል ማለት ነው። ስለዚህ እነዚህን በቀጥታ ወደ ተመደቡበት ቦታ በሱፐርቪዥናችን ቡድን እንዲንቀሳቀሱና ወደ ተፈልገው አላማ ሄዶ እንዲገባ የማድረግ ስራ የተሰራበት ሁኔታ ነው ያለው። ይሄ ከፌዴራል ንግድና ቀጠናዊ ትስስር ጋርም በደንብ ስለምንናበብ መቼ ተነሳ፣ ምን አይነት ነዳጅ ጫነ፣ ቤንዚን ነው ናፍጣ ነው የሚለውን ነገር ወደኛ ቴክስ ስለሚያደርጉልን የተነሳበትን ሰዓት ሳይቀር የሹፌር ስም ታርጋ ቁጥር ጨምሮ ስለሚደረግልን በዛ መሰረት እየተከታተልን ያለው በምናደርገው ክትትል እስካሁን ድረስ ወደኛ ክልል መግባት ያለባቸው ያልገቡ 51 ቦቴዎች አሉ። 51 ቦቴዎች አሁን ባደረግነው ክትትልና የፌዴራል ንግድና ቀጠናዊ ትስስር ሚኒስትርም እኛ በምናደርገው ክትትል ሲጀመር አሁን መግባት የተጀመራል። አሁን ባህር ዳር መግባት ተጀምሯል፣ ጎንደር መግባት ተጀምሯል፣ ወልዲያ መግባት ተጀምሯል። እንዲህ አልፎ አልፎ አሉ። ነዳጅ የጫኑ ተሽከርካሪዎች ከወደብ ወደ ክልሉ መምጣት በሚገባቸው ጊዜ የማይመጡ ከሆነ የአማራ ክልል ንግድና ገበያ ልማት ቢሮ እርምጃ እንደሚወስድ አስታውቋል። ነዳጅ በማይቀዱ ማደያዎች ላይም እርምጃ እየተወሰደ መሆኑን የቢሮው የኮሚኒኬሽን ኃላፊ አቶ አቢታ ገበያ ተናግረዋል። ከተነሳበት ጊዜ ጀምሮ እዚህ መግባት ካለበት ቀን አሳልፎ ከመጣ ነዳጅ እንወርሳለን፣ ከዛሬ ቀን ጀምሮ ማለት ነው። ከጅቡቲ ማንኛውም ካምፓኒ ይሁን አቅራቢ ይሁን፣ ለምሳሌ ባህር ዳር ከጅቡቲ ተነስቶ ባህር ዳር የሚገባበት ቀን ዴድላይን ተቀምጦለታል፣ የጊዜ መጠን ተቀምጦለታል። ይሄን የጊዜ ገደብ አሳልፎ የሚመጣ ከሆነ በቀጥታ ወደ መንግስት ዲቦ እንዲገለበጥ እናደርግና የክልሉ ሀብት እናደርግና በኋላ ዲስፓቹን እንሰራለን እኛ ማለት ነው። ማደያውን ብናሽገው እስከ ነዳጁ ነው የምናሽገው። ሶ ይህን ሰው በህግ መጠየቅ ነው የሚሻለው፣ ውስጥ ያለው ነዳጅ እየተጠቀም ለማህበረሰቡ ችግሩ የሚፈታው ወይስ ነዳጁ እያለ እንዳለ ማሸጉ ነው የሚሻለው የሚለውን ነገር በተማከለ መንገድ የክልሉ ንግድና ገበያ ልማት ቢሮ አይቶ ከሌሎች የሚመለከታቸው አካላት ጋር ነዳጁ እንጠቀም፣ ሰውየውን ግን በህግ መጠየቅ እና ቀጣይም በህግ ማያስተምረው ነገር ካለም ቶታሊ የንግድ ፈቃዱን የመንጠቅና የማሸግ ስራ እንሰራለን። አሁን ያለውን ውጥረት ግን ውጥረት ከምንፈጥር ነዳጁን የመጠቀምና መዝግበን ወደ ህግ ወደሚመለከተው አካል ምርመራ እንዲጠራበት የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው ማለት ነው። ከዚህ በኋላ ግን ወደዚህ ሚስቺፍ ገብቶ የምናገኘው ነዳጅ የሚኖረውም አይኖረውም እናሽገዋለን ከነገ ጀምረን ማለት ነው። በክልሉ የሚገኙ ሁሉም ወረዳዎች በነዳጅ ጉዳይ ላይ ጥብቅ ቁጥጥር እንዲያደርጉ የኮሚኒኬሽን ኃላፊው ጠይቀዋል። 5-4 ሆዝ ያላቸው አሉ፣ መቅጃ ማለት ነው። ግን 2-3ቱን ኦፍ ያደረጉና በአንዱ ወይ በሁለቱ ይቀዳሉ። ይሄ መኪና ሰልፍ ጋጋት አንዱ መነሻው ይሄ ነው፣ ማደያዎች ማለት ነው። በሁለተኛ ደረጃ ነዳጁ እያለ የለንም ብለው ያቆማሉ። ስለዚህ አሁን እንደ አማራጭ እየወሰድ ነው ምንድን ነው፣ ለዞኖችም ለወረዳዎችም ማደያ ባለባቸው አካባቢ አቅጣጫና መመሪያ የሰጠ ነው። ከጸጥታ መዋቅር ጋር በመቀናጀት የንግድ ባለሙያ ቁሞ እየፈተሸ መሳሪያ ያዘው እየለካ እንዲያስቀዳና ለህብረተሰቡ አገልግሎት እንዲያገኝ እያደረግን ያለ ነው። ኦፍኮርስ ቅድም እንደተባለው የሚሰሩ ወረዳዎች አሉ፣ ማይሰራ ዞን አለ፣ የሚሰራ ዞን አለ። ስለዚህ ይህንን አሁን እስከዚህ ሚዲያ እስከምገባበት ሰዓት በቃ እያረምንን ያለ ነው። ትክክል አይደላችሁም ያሉ አሁን ሚዲያ በምንገባበት ሰዓት ሜጫ ላይ እዚህ ባህር ዳር ወጣ ብሎ ቆጥቆጥማ የሚባለው አካባቢ ላይ ቦቲው አቁሞ በበርሚል ሲሸጥ እጅ ከፈንጅ ይዘነዋል። ግን ቦቲው የመራይ ነው፣ ከወደብ በዚህ በኩል አድርጎ ስለሚያርፍ ማለት ነው። የሆነ አዲስ ማደያ ገና ፋውንዴሽን የሚሰራለ እዛ አስጠግቶ አስገብቶ በበርሚል እየቸበቸበ እጅ ከፈንጅ የያዝንበት ሁኔታ ነው አሁን ምሳ ሰዓት ላይ ማለት 7:30 ላይ። ስለዚህ ይሄ ታጅቦ በጸጥታ ኃይል ወደ ተፈለገው ማደያ እንዲሄድ እያደረግን ያለበት ሁኔታ ነው ያለው። ተሽከርካሪዎች በተደጋጋሚ ነዳጅ በመቅዳት የነዳጅ እጥረት እንዲከሰት እያደረጉ በመሆናቸው ተገቢው ክትትል መደረግ እንዳለበት ቢሮው ጥሪ አቅርበዋል። ዘገባው የተመስገን እንዳረጉት ነው። ከውጭ የመረጃ ምንጭ ወደ ተገኘ ዘገባ ሳልፍ፣ በአፍሪካ የውስጥ የንግድ ልውውጥ በአሰራር ችግሮች የታጠረ መሆኑ ተመላክቷል።
በአፍሪካ ከቀረጥ ነጻ የንግድ ልውውጥ ተግባራዊ ከተደረገ አህጉሪቱ በኢኮኖሚ ራሷን እንድትችል ያደርጋታል ተብሏል። ዘገባው የቪኦኤ ነው። ሀረጎኝ ታደሰ ታቀርበዋለች። የአፍሪካ ነጻ የንግድ ልውውጥ ላለፉት ጊዜያት የሚታይ ተጨባጭ ለውጥ አለማምጣቱ እየተነገረ ነው። የአፍሪካ ሀገራት የውስጥ የንግድ ልውውጥ የተሳለጠ እንዳይሆን በዘርፉ የአሰራር ስርዓት ውስብስብ መሆን እክል ሆኗል። በመጓጓዣ ዘርፉም ቢሆን ችግሮች ይስተዋላሉ። ድንበሮችን ለመሻገር ከባድ ነው። ከካሜሩን ወደ ደቡብ አፍሪካ ስትሄድ ብዙ ችግሮች ይገጥማሉ። ምን ያህል ጊዜ ችግሮች እንዳጋጠሙ ለማወቅ ይቸገራለሁ። ነጻ የንግድ ልውውጥ በሚገባ ተግባራዊ እንዳይሆን የሚያደርጉ ብዙ ችግሮች አሉ። Free trade is not yet effective. እንደ ዓለም ባንክ መረጃ 84% የሚሆነው የንግድ ልውውጥ አፍሪካ ከአህጉሪቱ ውጭ የምታደርገው ነው። የዓለም ባንክ የአፍሪካ ባንኮች ዋና የኢኮኖሚ ባለሙያ እንደተናገሩት በአፍሪካ ከቀረጥ ነጻ አህጉራዊ ስምምነት ተግባራዊ ከተደረገ የአፍሪካን የውስጥ ንግድ ልውውጥ ያሳድጋል፣ የስራ ዕድልን ይፈጥራል፣ እንዲሁም 30 ሚሊዮን የሚሆኑ ዜጎችን ከድህነት ያወጣል ብለዋል። C'est important de reconnaître l'effort que les leaders It is important to recognize the effort የአፍሪካ መሪዎች የአፍሪካ ነጻ የንግድ ቀጠና ተግባራዊ እንዲደረግ እየሰሩ ያሉትን ስራ አለማድነቅ አይቻልም። ታዲያ በቀጣይ በመሰረተ ልማት ግንባታ የአፍሪካ ሀገራት የበለጠ የተገናኙ እንዲሆኑ መስራት አለብን። terms of infrastructure የፓን አፍሪካ ኩባንያዎች እንዳሉት የአፍሪካ የውስጥ የንግድ ልውውጥን ማሻሻል አህጉሪቱ በኢኮኖሚ ራሷን እንድትችል ይረዳታል ብለዋል። There is a need for Africa to develop a form of autarky የአፍሪካ ሀገራት ፍላጎታቸውን ለማሟላት ሌላ ሀገር ላይ ጥገኛ ከመሆን ይልቅ ራሳቸውን ለመቻል መስራት አለባቸው። ስለዚህ የማምረቻና የማቀነባበሪያ ኢንዱስትሪውን ማሳደግ ያስፈልጋል። ይህ ደግሞ ስኬታማ እንዲሆን የአፍሪካ ነጻ የንግድ ቀጠና ቦታውን መያዝ አለበት። ፍሪ ትሬድ ኤሪያ ኢዝ ፑት ኢን ፕሌስ ከአርባ በላይ የሚሆኑ የአፍሪካ ሀገራት የአፍሪካ ነጻ የንግድ ልውውጡን አጽድቀዋል። በየአካባቢው ያሉ ነጋዴዎች ከቀረጥ ነጻ የንግድ ልውውጥ ላይ ያሉ እንቅፋቶች በፍጥነት ተቀርፈው ተጠቃሚ ለመሆን ማለማቸውን ቪኦኤ በዘገባ አመላክቷል።